የዛሬ እንግዳችን በብዙዎች ዘንድ የሚታወቁት በፖለቲካ ተሳትፏቸው ነው። የመጀመሪያዋ የተቃዋሚ ፖለቲካ ፓርቲ መሪ ነበሩ። ሌላው የሚታወቁበት በዳኝነታቸው በተለይም በአቶ ሲያ አብርሃ ጉዳይ በሰጡት ውሳኔ ነው። ትምህርታቸው በአዲስ አበባ ዩኒቨርሲቲ በህግ LLB ኤምኤ ፓብሊክ አድሚኒስትሬሽን ከሃርቫርድ ኬኔዲ ስኩል ኦፍ ጋቨርንመንት አግኝተዋል። አሁን የኢትዮጵያ ምርጫ ቦርድ ሊቀመንበር ናቸው። የፈረንሳይ ለጋሲ ሆነው እንግዳችንን በስም እናስተዋውቃችሁ። ወይዘሪት ብርቱካን ሚደቅሳ ይባላሉ። በፓርቲው ስራ ድጋፍ ለማሰባሰብ ስራ ጀመርሽ አይደለ ብቱካን? አዎ ልክ ነው። የሚቀጥለው ችግር የሚመጣው ከዚህ ጋር ይመስለኛል። አዎ ያው ራሱ ፓርቲውን እንደገና ከቅንጅት ውስጥ የነበሩትን ሰዎች የቀሩትን ማለት ነው ግማሾቹ ሀገር ለቀው ሄደዋል እንደምታስታውሽው። አዎ የህጋዊ እንቅስቃሴ ምንም ዋጋ የለውም ብለው ወደ ውጭ ሀገር ሄደውም ደሞዝም ካሉት የተለዩን ነበሩ። ግን የቀሩትን በተቻለ መጠን ለማስማማት ለማግባባት አብሮ ለማድረግ ብዙ ጊዜም ፈጀ። እስር ቤት መጥፎም ነው። እንዲሁም የፖለቲካ ስራ ከባድ ነው። ምክንያቱም ሁልጊዜ ልዩነቶች አሉ፣ ሁልጊዜ መጠላለፎች አሉ። እነሱን አያይዘሽ አቻችለሽ ነው የምትሄጂው አይደለ? እስር ቤት ደግሞ ሲሆን ያንን ችግር ያሰፋዋል። እውነተኛው የሰው ባህሪ ይወጣል ይባላል እስር ቤት ውስጥ ነው። አዎ ግን እንትንም ነው እስር ቤት ከብዙ ችግሮቹ በላይ የሰው አእምሮ ላይ የሚፈጥረው ጋሬጣ አለ። ፊዚካል ብቻ አይደለም መንቀሳቀስ መውጣት መሄዳት ቺም ብቻ ሳይሆን ሀሳብሽም ይታገዳል። ምክንያቱም አሁን በመደበኛው ስንኖር ከሰው ጋር ኮሚኒኬት አድርገን አንብበን አይተን ሰምተን የምናስባቸውን ነገሮች ኢማጂን የምናረጋቸውን ነገሮች የምናስተካክለው አይደል? እዛ ግን ውሱን ነው የሚኖርሽም እውቀትና አንደኛው ስለ ሌላኛው የሚያስበው ነገር በአብዛኛው ትንሽ ዘወር ያለበት ይሆናል ማለት ነው። እና እሱን አስተካክሎ እንደው በቀሩት አንድ ፓርቲ ለማቋቋም ወደ ክልልም እንደዚህ ለመጓዝ ሞክረናል። በሰሜንም በደቡብም ቢሮቻችንም በጣም በሚያሳዝን ሁኔታ ተዘጋግተው ነበረ። ኔትወርኩ ተበጣጥሶ ነበረ እና እሱንም አያይዘን እንግዲህ ተቋቋመና ከተቋቋመ በኋላ አንዱ ቀጥ ለማድረግ የፈለግ ነው ውጪ ደግሞ ያሉትን ደጋፊዎች ማነጋገር ማለት ነው። በዛ ነው እንግዲህ ወደ አውሮፓ የሄድኩት። እዚህ ጋር አንድ ነገር ያው በየጊዜው ገዢው ፓርቲው የሚወቅሳችሁ ነገር ስለሆነ ብዬ ነው። ተቃዋሚዎች ድጋፍ ፍለጋ ወደ ውጭ የሚሄዱት ለምንድን ነው? የሚያማትሩት ለምንድን ነው የሚለው ጥያቄ ይነሳል። መልሳለሁ እንዴ እንደውም በመሰረቱ ፓርቲ እኮ ገቢው ከውጭ መምጣት የለበትም። የማንኛውም የተቋቋመ በደንብ ጥሩ የሚሰራ ዲሞክራሲ ክልክልም ነው በህግ የውጭ ሀገር ዜጋ የሆነ ሰው ወይም የውጭ ሀገር መንግስት ወይም እንደዚህ ለፖለቲካ ፓርቲ ቀጥታ ገንዘብ መስጠት የለበትም። ምክንያቱም የፖለቲካ እንቅስቃሴ የዜጎች እንቅስቃሴ ነው፣ የሉዓላዊነት መገለጫም ነው። መዘወር መጠምዘዝ የለበትም። ያ ነው መርሁ። ግን ከዛ የሚያስወጣው የነበረው አሁን እናሻሽላለን ብለን ተስፋ የምናደርገው ነገር ምንድን ነው? አንደኛ ከዚሁ ገንዘብ ለማግኘት አባላት ለመመልመል በየጊዜው እንግዲህ ወከባ ነው። ቢሮ ዛሬ ከፍተሹ ነገ ከተዘጋ አንድ ሰው በዛ ፓርቲ ውስጥ ለመመዝገብ በጣም ስጋት ካለው ማዋጣት ከባድ ነው የሚሆነው። ከሚሰጠው ገንዘብ በላይ ስምሽ ተመዝግቦ እዛ ላይ 100 ብር አዋታለች ተብሎ ተገኝቶ ነገ ከነጎዲያ በዛ ምክንያት የሚደርስብሽ መከራ ነው ለዜጋ የሚያስፈራው ማለት ነው። ወደኋላ የሚለው ጥሩ ማሳያ የሚሆነው ልክ 97 በምርጫው ክርክሩ ፈታ ብሎ ደና የሆነ ሲመስል እኛ በአደባባይ እኮ ፓርቲዎቹ ሆቴል እየሰበሰቡ ከነጋዴዎችም ከደጋፊዎችም ገንዘብ ሰብስበዋል። በጣም ጥሩ የሚባል ችግር የለም። ግን እንዳለ ሂደቱ ሲታወቅ ዜጎች ማስፈራራቱ ሲገቡ እንደዚህ ከባድ ብዙ ችግር ይደርስባቸዋል። በተለይ ደግሞ ቢዝነስ ላይ ያሉ ሰዎች ፊት ለፊት ሳይወጣ እስር ቤት ሳይገቡ እንዳለ በቃ ሂደቱን ድራሹን የሚያጠፋ ንብረታቸውን የሚያወድም የመንግስት ተጽዕኖ ሊደርስባቸው ይችላል። ስለዚህ ወደ ውጭ ማማተር ነበረ። ከዚህ በኋላ ግን እንግዲህ እሱም መቀየር አለብን። አሁን የኛ ህግም አዲስ አሻሽለን ያወጣ ነው። በነገራችን ላይ ዝርዝር መመሪያዎች አሉት። አንደኛ ከውጭ ገንዘብ መውሰድን ይከለክላል ለፓርቲዎች። ግን የመንግስት ደግሞ የሚሰጠውን ድጋፍ መስጠት አለበት ለፓርቲዎች የገንዘብ ድጋፍ
ምክንያቱም ፓርቲዎች ህዝብን ፍላጎት በተወሰነ ደረጃ የሚያደራጁ ስለሆነ ማለት ነው። እሱን በየአመቱ ሳይቋረጥ ተለይቶ በተቀመጠ መመዘኛ ለፓርቲዎች መስጠት አለበት። እሱም ያስተካከለን ነው እንግዲህ እና ዜጎችን በነጻነት መጓጫቸው መከፈል መቻል አለባቸው። ደጋፊዎችም እንደዛው ኢንቨስተሮችም እንደዚህና እሱን ስናስተካክለው ወደ ደጅ መመልከቱ ይቀራል ብዬ ነው ተስፋ ማድረግ። አርማጮቻችን የሚቀጥለው ውይይት ቃሌ በተሰኘው ጽሑፍ ላይ ነውና ለመሆኑ ቃሌ የሚለው የወይዘሪት ብርቱካን ጽሑፍ ምን ነበር ለምትሉ ኤልዳ ግዛቸው ታነብልናለች። ቃሌ ታህሳስ 14 ቀን 2001 ዓ.ም ተመረተ ከሰዓት በኋላ በፌደራል ፖሊስ ኮሚሽነሩ ጽህፈት ቤት ተገኝቼ ማስጠንቀቂያ ሲነገረኝና ያው መልእክት በኢትዮጵያ ቴሌቪዥን ሲተላለፍ ስመለከት ያደረብኝን ስሜት ለመግለጽ ያዳግተኛል። ምንም እንኳን ይህን ሁኔታ ለመለወጥ ከማውቀውና ከማምነው ነገር ውጪ የምናገረው ነገር ባይኖርም ጉዳዩ በህዝብ ዘንድ ጥያቄዎችን ማጫሩ አልቀረምና በጉዳዩ ላይ ግንዛቤ ለመፍጠር ይችን ጽሑፍ ለመጻፍ ወስኛለሁ። ምናልባትም የመጨረሻ ቃሌ ይሆናል። በሽምግልናው ልጀምር። የሽምግልናው መሰረታዊ መንፈስ ሁለቱንም የሚያግባባ ስምምነት አምጥቶና የርቅን መንፈስ ፈጥሮ የፖለቲካ ሂደቱን ማስቀጠል ነበር። ይህም በመሆኑ ነው ሂደቱ በርካታ ወራትን ሊወስድ የቻለው። በዚህም ውስጥ ምርጫ 97ን ተከትሎ የተፈጠረውን ችግር በተመለከተ የሀገር ሽማግሌዎች አንዱን አጥፊ አንዱን ንጹህ በማድረግ ሳይሆን እያንዳንዱን ወገን በወቅቱ ለተፈጠረው ችግር ህዝቡን ይቅርታ ጠይቆና እርስ በርሱም ተጠያይቆ በመሰረታዊ ጉዳዮች ያለውን የፖለቲካዊ አመለካከት ቁርጠኝነትን አረጋግጦ በእርቅ መንፈስ ወደፊት በጋራ ለመቀጠል በሚል አላማ ዙሪያ የሚያጠነጥኑ ናቸው ያሏቸውን ነጥቦች ለሁለቱም ወገኖች ሲያቀርቡ ሐሳባችንን ሲያሏውጡና በተቻለ መጠን ለማለዘብም ሲሞክሩ ቆይተዋል። ከዚህም የተነሳ በመንግስት ፈቃደኝነት ብቻ ሳይሆን በእኛም ተሳትፎም ጭምር በሀገር ሽማግሌዎች ሲደረግ የነበረው ሽምግልና ሁለቱም ወገኖች ሰጥተውና ተቀብለው የሚያመጡት ማስማሚያ ሐሳብ ኒጎሼትድ ዲል በማድረስ ላይ ያተኮረ ነበር። በሂደቱ መንግስትም ለህገ መንግስታዊ ስርዓት ያለውን ታማኝነት እንደገና እንደሚያረጋግጥና ከ1997 ዓመተ ምህረት ምርጫ ጋር በተያያዘ በተፈጠረው ችግር ጉዳት የደረሰባቸው ዜጎችንና ቤተሰቦችን ለመካስ ተስማምቶ የነበረ ቢሆንም ውይይቱ እየቀጠለ ሲሄድና የፍርድ ቤት ክርክር ወደ ብይን በሚቃረብበት ወቅት በሽማግሌዎች አስተባባሪ አማካኝነት አንድ አሳዛኝ ሁኔታ ተነገረ። ይኸውም ሌላኛው ወገን እኛ ታሳሪዎች ከህዝብና ከመንግስት ይቅርታ ከምንጠይቅበት ነጥብ ውጪ በተለይም መንግስትን የሚመለከቱ የወጡት ነጥቦች ላይ መስማማት አይፈልግም የሚል ነበር። ይሁን እንጂ በዚህም ደረጃ የውይይቱ አቅጣጫ የተመሰረተበት የእርቅ መንፈስ አልተቀየረም ነበር። ስለሆነም ሽማግሌዎቹ ሌሎች የመግባቢያ ሐሳቦችን ወደ ኋላ የተው ቢሆንም በሀገራችን ባህል ይቅር በመባባል መንፈስ ያልተቃኘውን ያንን ሰነድ ብንፈርም ጉዳዩ ባለበት ደረጃ እንደሚቆም ፋይሉም እንደሚዘጋ ገልጠው ሽምግልናውን ገፉበት። ቃል በቃል በመግለጽም ጠቅላይ ሚኒስትሩ ይህ ሰነድ ከተፈረመ የሥራ አስፈጻሚ ስልጣኔን ተጠቅሜ ክሱ እንዲቋረጥ አደርጋለሁ እንዳሉ አረጋግጡልን። ከዚህ ጋር በተያያዘም በሀገሪቱ ውስጥ ከቅንጅት ጉዳይ ጋር በተያያዘ የታሰሩ እስረኞች በሙሉ ያለምንም ቅድመ ሁኔታ እንደሚፈቱ በመንግስትና በቀድሞ ቅንጅት መሪዎች መካከልም የፖለቲካ ውይይት በቀጥታ እንደሚጀመር የፓርቲው መሪዎች ያለምንም ገደብ የፓርቲውን ስራ እንደሚቀጥሉ ስምምነት ላይ ተደርሶ ነበር። በተጨማሪም ይህ ሰነድ በማንኛውም መንገድ ለምንም አይነት የፕሮፖጋንዳ ጥቅም በሁለቱም ወገኖች እንደማይውልና ሰነዱም የሚፈረመው ለሽማግሌዎች እንደሆነ ሽማግሌዎችም በዚህ ላይ ተመስርተው የራሳቸውን ደብዳቤ ለጠቅላይ ሚኒስትሩ እንደሚጽፉ በሽማግሌዎች የተረጋገጠ መሆኑ ታሳቢ ሆኖ ሰነዱ ተፈርሟል። በርግጥም በዚህ ሰነድ ላይ እኔም እንደ አንድ ታሳሪ መፈረሜን ክጄ አላውቅም። በሽማግሌዎቹም የርቅ መግባቢያ መንፈስ መሰረት በፖለቲካ የተቀሰቀሰውን ክስ ፖለቲካዊ እልባት ለመስጠት በማሰብ ለእርቅ ስል ከሌሎች የፓርቲው መሪዎች ጋር ተስማምቼ ሰኔ 11 ቀን 1999 ዓ.ም ምረት በተጻፈው ሰነድ በሽማግሌዎች አማካኝነት መንግስትንና ህዝብን ይቅርታ ጠይቄያለሁ። ይህ ብፈልግም ልለውጠው የማልችለው ሀቅ ነው። ከዚህ ስምምነት በኋላ ይተበቀ የነበረው ጠቅላይ ሚኒስትሩ ለሽማግሌዎቹ አረጋግጠው በሰጡት ቃል መሰረት
የክሱ መቋረጥና የፋይሉ መዘጋት ቢሆንም ሂደቱ ሌላ አዲስ መልክ ያዘ። ጠቅላይ ሚኒስትሩ የሚመሩት ያቃብ ህግ መስሪያ ቤት ክሱን ሳይቋረጥ ቀረ። ይልቁንም ተከሳሾቹ የእድሜ ልክ ቅጣታቸውን ተቀበለ። ከዚህ በኋላ እንግዲህ ታሪኩ በእኛ ስምምነት ሳይሆን በጠቅላይ ሚኒስትሩ ፈቃድ የተቃኘ ነው። ጉዳዩም ብሎ የሀገሪቱ ፕሬዝዳንት ለታሳሪዎች በሰጡት ይቅርታ እኛ ከእስር በመፈታታችን ተገባደደ። እንግዲህ እንዲህ ያለ የተጎረጎረ መልክ ያለውን ውስብስብ ሂደት በመደበኛው የህግ ይቅርታ አቀራረብ ስነ ስርዓት እንደቀረበ በዛውም ማግባብ እንደተደመደመ ጉዳይ ብቻ ለማየት መሞከር አንድም ራስን ማሞኘት ነው፣ ሌላም ማለማወቅ። አንድ ተከሳሽ በህጉ መሰረት የይቅርታ ጥያቄ ማቅረብ ያለበት ለጠቅላይ ሚኒስትሩ ሳይሆን ለይቅርታ ቦርድ ነው። በእኛ ጉዳይ ለሀገር ሽማግሌዎች የፈረምነውን ሰነድ ለይቅርታው ቦርድ ያቀረቡት ጠቅላይ ሚኒስትሩ ናቸው። ይቅርታውንም የጠየቁት እርሳቸው ናቸው ብሎ መከራከርም ይቻላል። ሆኖም ግን በህጉ አግባብ የይቅርታ ጥያቄ ማቅረብ የሚችለው ባለ ጉዳዩ ጠበቃው ወይም ቤተዘመድ እንጂ የሀገሪቱ ጠቅላይ ሚኒስትር አይደለም። ጥያቄው መቅረብ የሚችለው በጉዳዩ ፍርድ ቤት ፍርዱንና ቅጣቱን አጠናቆ ከወሰነ በኋላ እንደሆነ በህጉ ተመላክቷል። በእኛ ጉዳይ ከመነሻው ጉዳዩን የይቅርታ የመጨረስ ስምምነት ስላልነበረ ለሽማግሌዎቹ የተፈረመው ሰነድ የተፈረመው ፍርድ ቤቱ በጉዳዩ የቅጣት ውሳኔ ከመስጠቱ በፊት ነው። ስለዚህ ከዚህ ሁኔታ በመነሳት በዚሁ በህግ በተሰመረ አግባብ የይቅርታ ጥያቄ አላቀረብኩ። ሆኖም ግን በመጨረሻ በፕሬዝዳንቱ ለተሰጠው ይቅርታ ጥያቄ መሰረት የሆነውን የሀገር ሽማግሌዎች ለርቅ ሲሉ አግባብተው ሰኔ 15 ቀን 1999 ዓ.ም ተመረተ ያስፈረሙንን ሰነድ ከነይዘቱ አልካድኩም ብሎ መናገሩ የቱ ላይ ነው ስህተቱ? የቱ ላይ ነው ወንጀሉ? በውጭ ሀገር በጉዳዩ ላይ የተናገርኩትም ይህንን የሚገልጽና የሚያብራራ እንጂ ሌላ ምንም የተለየ ይዘት አልነበረው። ምናልባት የተናገርኩት አላግባብ ተደርጉሞ ሊሆን እንደሚችል ገምታለሁ። ይህ የኔ አነጋገር የተዛባ ነው ቢባልስ? ፖሊስ ጣቢያ በመጥሪያም ያለ መጥሪያም ለመመላለስ ያበቃል? በፍጹም ያስጠይቃል ቢባልስ? በሀገሪቱ ፕሬዝዳንት የተሰጠን ይቅርታ የሚያስነሳው እንዴት ይሆን? ይቅርታን የሚያስነሳ ቢሆን ፌደራል ፖሊስ በየትኛው ህጋዊ ስልጣኑ ነው በጉዳዩ ምርመራ የሚያደርገው? ማስጠንቀቂያስ የሚሰጠው? ታህሳስ 1 ቀን 2001 ዓ.ም የፌደራል ፖሊስ ኮሚሽነር የወረዳ 12 ፖሊስ አባላት የሆኑ ሁለት ፖሊሶችን ቤቴ በመላክ ቢሮአቸው ድረስ እንድመጣ ሲጠሩኝ ስለ ፓርቲያችን ስለ አንድነት ለመወያየት ሊሆን ይችላል በሚል በጽፈት ቤታቸው ተገኝቼ የተጠራሁት ከይቅርታው ጋር በተያያዘ መሆኑ ሲነገረኝ መጀመሪያ የጠየቅኩት ጥያቄ ፖሊስ በዚህ ጉዳይ ላይ ምን ስልጣን አለው የሚል ነበር። ምላሻቸው ግን በመደነቅ ፈገግታ የታጀበ ይሄ እኮ የአካዳሚው ውይይት አይደለም እንዲህ አይነቱን ጥያቄ ብትተይ ይሻላል የሚል ነበር። ለነሱ ያስፈገጋቸው ያስገረማቸው ጉዳይ ግን እኔን ሁሌም የምኖርለት የምቆምለት አንዳንዴም የምታሰርበትና የምፈታለት ታላቅ ቁም ነገር ነው። የህግ የበላይነት ወይም ህገ መንግስታዊነት፣ ህገ ወጥነትን ማናለብኝነትን መቼም አልለምደው አልተባበረው። ስለዚህ ነው ታህሳስ 15 ቀን 2001 ዓ.ም ተመረተ ፖሊስ ኮሚሽነሩ በድጋሚ ያለ ህጋዊ መጥሪያ በመልክተኛ ወደ ቢሮአቸው ሲጠሩኝ በወቅቱ ሳልሄድ የቀረሁት። በእለቱ ከሰዓት በኋላ የህግ መጥሪያ በደረሰኝ ጊዜ ወደ ቢሮአቸው ለመሄድ ደቂቃም አላጠፋው። በኮሚሽነሩ ቢሮ ስደርስ የጠበቀኝና መጥሪያው የሚገልጸው ለየቅል ቢሆን ኮሚሽነሩ በላኩልኝ መጥሪያ ላይ እንደተጠቀሰው ጥያቄ ሳይሆን ያቀረቡልኝ መመሪያ ነክ ማስፈራሪያ ነበር። ሲውዲን የሰጠሽውን ቃል በሶስት ቀን ውስጥ ካላስተባበልሽ መንግስት ይቅርታውን አንስቶ እስር ቤት ይከትሻል የሚል። ይቅርታውን ማንሳት የሚችሉት እኮ የሀገሪቱ ርዕሰ ብሔር እንጂ እርሶ መንግስት የሚሉት የስራ አስፈጻሚ አካል አይደለም። ለዛውም እርሱም ቢሆን ስርዓት አለው። የይቅርታ ይነሳ ቤቱታ ቀርቦ በሀያ ቀናት ውስጥ ለባለ ጉዳይ ደርሶ ቦርዱ ካመነበት ጥያቄው ለፕሬዝዳንት ቀርቦ ያኔ ይቅርታው ሊነሳ ይችላል እያልኩ ለኮሚሽነሩ ላስረዳቸው አስቤ ነበር። አላደረኩትም። ንግግራቸውን መጨረሳቸውን አረጋግጬ ያለምንም ቃል ቢሮአቸውን ጥየወጣሁ። በኔ እምነት ይሄ ሁሉ ከህግ የወጣ ዛቻና ማስፈራሪያ እየደረሰብን ያለው ስለ ቃላት ጨዋታ ወይም ስለ ተዛባ እውነት ወይም ስለ ተጣሰ ህግ አይመስለኝም። መልእክቱ ግልጽ ነው፣ ለኔ ብቻ ሳይሆን ለሁሉም ሰላማዊ ታጋዮች። ሰላማዊና ህጋዊ ማዕቀፍ ውስጥ የፖለቲካ ትግል ማድረግ የሚቻለው በህገ መንግስቱ በተሰመረው መስመር ሳይሆን ገዥ አካል ወይም ግለሰቦች በፈቀዱት ብቻ ነው የሚል ነው። ለዚህ ደግሞ እሺ ወይም አዎ ማለት ለኔ እጅግ ከባድ ነው። ብርቱካን ሚደቅሳ ታህሳስ 18 ቀን 2001 ዓ.ም
በዚህ ወደ ውጭ ሄድሽ ካናዳ አሜሪካ ነገር ስዊድን ላይ ነው ችግር የሚፈጠር ከዛ በፊት ችግር አልነበረም ስዊድን ላይ በተናገርሽው ነገር ነው መንግስት አይደለ ያሉት ነው ነኝ ይቅርታው ይነሳል ተባለ በህጉ መሰረት ከመንግስት የሰጠውን ይቅርታ አላግባብ በመጣስ ተብሎ ነው አይደለ እንደሱ አይደለ በታሳስወር እንደገና ወደ እስር ቤት መትገቢ በዚህ ምክንያት ነው ለዛም ደግሞ አንድ መግለጫ ታወጫለሽ መግለጫው የህግ ክርክር ይመስላል ብርቱካን ቃሌ የሚለው እንደውም ቃሌ ነው የልጅሽ ስም ነበር የሚመስለው ያው ሰዎች አመጣጣታል ደስ ብለ ህግ ነው እዚህ ላይ ጠቅሰሽ በህግ ነው የምትከራከሪው ምን ሆነ ይሄንን መንግስት ላልተቀበለው ነው እስር ቤት የገባሽው አይደለ በድጋሚ አዎ እንደሱ ነው ግን ከመጀመሪያው ክርክሩ በጣም ግራ የገባው ክርክሩ ማለት በመንግስት በኩል የሚነሳው የሚመጣ የነበረው ክስ ይቅርታ አልጠየቅኩም ማለች ነው አይደለ አዎ እንግዲህ ይቅርታ አልጠየቅኩም ጠየቅኩኝ ከመኑ ጋር ነው ወንጀለኛ አይደለሁም ማለች ነው ይህ ነው ወንጀለኝነቷን ተቀብላ ስታበቃ እንደገና ዛሬ ደግሞ ሶ ከመነሻው ያኛው ሂደት በጣም ፍሎድ ነበረ ድርድሩ ሽማግሌዎችም ሲሞ በመንግስትና በእኛ መካከል ሲያደርጉት እንግዲህ በዛኛው በኩል አቶ መለስ እንደነበሩ በሐሳቡን የሚያመነጩት ሐሳቡንም የሚልኩት ሌላም የመንግስት አካል እንዳልነበረበት ነው ከሽማግሌዎቹ የሚገለጽልን ረጅም ጊዜ የፈጀ ድርድር ነው እንደዚህ አርጋችሁ ውጡ ይሄን ብላችሁ ውጡ ይሄን አርጋችሁ ውጡ የሚባል ነገር ግን መሆን የነበረበት ሁለቱም ወገን ድርድር ከተባለ ማለት ነው ሁለቱም ወገን የሚሉትን ነገር ብለው ኃላፊነት የሚወስዱበት ነገር ካለ ኃላፊነት ወስደው ወደ እርቅ የሚወስድ ነገር እንዲሆን ነበር የመጀመሪያ ሐሳቡ እንደዛ ነው መጨረሻ ላይ ግን ያው በቃ የመፈታት ነገርና ይሄው ነው ከዚህ ሌላ ነገር የለም ይሄው ረቀት ተፈርሞ ውጡ የሚባል ነገር መጣ ሶ እዛም ያው ንክርክር አለኝ እንግዲህ አውልቀሽ አጥዩ ሙያሽን እና ምንድነው ይሄ ነገር በህግ ነው የፖለቲካ መፍትሄ ነው ወይስ የህግ ነው የህግ ከሆነ የህግ መንገዶች ወይ ክሱ ይቋረጣል እዚህኛው ላይ አልተቋረጠም እንደውም ተፈረደ ወድሜ ልክ ሞት ተጠይቆ ወድሜ ልክ የይቅርታ ነው ወይ ይቅርታ ደግሞ ፓርደን የምንለው ማለት ነው ማመልከቻ ተጽፎ ወይ እስረኛው ወይም የማረሚያ ቤቱ አስተዳደር ይቅርታ ለሚሰጠው ቦርድ ቀርቦ ቦርዱ አይቶት እንደዚህ ነው የሚሄደው ይሄኛው በቃ አንድ ወረቀት ነው ማለት ነው እንግዲህ ከዛ በሽማግሌዎቹም በኩል ተገለጸው በቃ ይሄ ፖለቲካ መፍቴ ነው እንጂ በህጉ አግባብ ኃጢያቴን ተቀብዬ ይቅርታ ይደረግልኝ የሚባለው የፓርደን ስርዓት አይደለም ብለው ያው ብዙ ምንን አብረን እንግዲህ እንደ ተፈረመ በውስጥ ያው አለመግባባቶች ቢኖሩም ማለት ነው እና ይሄን ሂደት ደግሞ ሽማግሌዎቹን በተወሰነ ደረጃ እናስረዳለን ምንድን ነው አንድ ቃል ነበር የወንድ በር ይሉ ነበር በጣም ነው የሚገርመኝ የወንድ በር ለሁሉ ሰው መስጠት አለብን የሚባለው የወንድ በር እንግዲህ የወንድ በር ሴት በር አስፈልጋትም እና ሰውራት ይላትም ማለት ነው ወጥይባ የማርያም መንገድ የሚለው ይሻላል አዎ እንደሱ ለመስጠት ነው እንጂ ማንንም እናንተን በወንጀል የሚጠይቅ የለም ተባለ ይገርምሻል ወዲያው ወረቀቱ ተልኮ በሳምንቱ ነው እንደዚህ ከፍትህ ሚኒስቴር ሰዎች መጡ ምን ብለው ይሄን ወረቀት ፈርማችሁ ለሚቅርታ ቦርድ ልካችኋል ሊሉ ማለት አንዳንድ ጊዜ አግኝቻቸው በጠይቃቸው ፈልጋቸው ሰዎች አሉ ግን ምን ያረጋል ብለሽ ተይዋለሽ ምክንያቱም የተነጋገርነው እዛው ምስር ቤት ይያለው ማለት ነው እኔ ብቻም አይደለም ሌሎችም ጓደኞቼ እኛ ይሄን አይደለም የተስማማነው በዚህ መንገድ አይደለም የሚሄደው ሽማግሌዎች በአገር ባህል መሰረት በቃ ነገሩን ለመፍታት ይሄ ወረቀት እንዲደረግ ብለው ስላሉ በፖለቲካዊ መንገድ በባህላዊ መንገድ ለመጨረስ ነው እንጂ ማንም እዚህ ወንጀለኛ ነው ብሎ ሊቀበል ያለ ነገር አይደለም እና ያው የቦርዱ አባላትም ስምም መጥራት ስለማልፈልግ ነው እንጂ የህግ ባለሙያዎች ስለሆኑ እርሱ ይሄ መሆኑን አያውቁም እንደዚህ መሆኑን አያውቁም እያልኩኝ የተነጋገርኳቸው ሰዎች አሉ እና ይሄንን ለኛ አላክሽም አላኩም እና ምን እናድርግ አሁን እኔ ያላውቅም ምን ማድረግ እንደምትፈልጉ ማላክላችሁ ወረቀቱን ራሱ አድሬስም የተደረገው ለጠቅላይ ሚኒስትር ነው እና ብለን እዛም ራሱ አልተግባባን ግን አቴኒሬት እንደ ነገሩ ለኮፍኮፍ ተደርጎ ወደ መፈታት መጣማል ሶ እንዳልኩሽ ነው ይሄ ሂደት ራሱን የቻለ ጉድለቶች ነበሩት እና ያንን ሌሎች ጓደኞችም ተናግረውታል አብራርቶታል በነገራችን ላይ ጻፈም ሰው ሳይኖር አይቀርም ከኔም በፊት ግን ማንም ይሄን እንዴት ተብለሃል ይሄ
የይቅርታውን ቤዝ መጣስ ነው ብሎ ማንም ክስ ላይ ያቀረበበት ሰው የለም። እኔም ከዛ በፊት አሜሪካ መሰልናገር ቀራለሁ ብለሽ ነው? ምክንያቱም ይሄ ያው ራስሽን አትክጂ የምታውቂው ነገር ስለሆነ ማስረዳት የሚቀር ነገር አይደለም። ደግሞ አይ በቃ ይሄ ነገር አደባባይ ላይ ማንናገርበት ነው፣ እናንተም ዝም ትላላችሁ እና ከሌም ዝም ይላሉ የሚል አግሪመንትም አልነበረም። ስለዚህ መጡና ያው ስዊድን ሀገር እንደዚህ እንደዛ። እውነት ለምናገር እኔ ንግግሩንም አላየሁትም። ሀሳቦችን አውቃለሁ፣ ምንም ብዬ እንደተናገርኩኝ አውቃለሁኝ። ኢቨን በቴሌቪዥንም 3 ቀን ማስጠንቀቂያ፣ በዚህ ቀን ውስጥ ማስተባበያ ካልተሰጠ ሲባል ቪዲዮ ነው የለቀቁትም አይመስለኝም። ለቀውታ አይመስለኝም። እና እንዲሁ ምክንያት ፍለጋ ነበረ ማለቴ ነው በአጠቃላይ ሂደቱ። እና አሁን አንቺ ያሹን ወረቀት ቃል የሚለውንም በምጽፍበት ጊዜ ይህንኑ ነው ለማብራራት የሞከርኩት። ሂደቱ ይህን ይመስላል። የህግ ክርክር ነው፣ ግን የእውነትም ክርክር ነው። አንዳንድ ጊዜ ህግ ሙሉ እውነት ላይሆንም ይችላል። ግን እውነት ነው ያ እና አይ ዊሽ በተለይ በመሀላችን የነበሩት የሆነው እኮ ይሄ ነው ብለው ቢናገሩ በወቅቱ ለመታሰራ ለመታሰር ሳይሆን ለእውነቱ ማለት ነው ለሀቅ በጣም ይጠቅም ነበረ። እንዲሁ እንደው ማንም ሰው መዋሸት የለበትም የሚል አክራሪ ነገር ሆኜ አይደለም። እውነትሽን አስተካኪው፣ ምክንያቱም እንደሱ ካልሆን ካላስተካከልሹ እስር ቤት ልገቢ ነው ብሎ ሲሆን የሚመሰክር ሰው ቢገኝ አይ የምትለው ነገር እኮ እውነት ነው፣ በተለይ የገለልተኛው ወገን እንደዛ ብሎ ቢወጣ በጣም እኔ ምልሽ ለእስሩ ለማስወገድ ወይም እስሩ ከእስሩ ለማምለጥ ሳይሆን በጣም ፐርቨርትድ ነበረ። እኔ አንድ ሰው ሆኜ የሆል የስቴት መሽነሪ ፖሊስ፣ እንደዚህ የሚዲያውም ጨምሮ በዛ መልኩ ሲከሰኝ እና ያንን በመካከላችን ሆነው ያውቁት ሰዎች ደግሞ ዝም ሲሉ ትንሽ ይከብድ ነበረ። ብቻ ግን አለፈ ያ ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቀዳሜ ጨዋታ ነው። እንግዳችን በብዙዎች ዘንድ በፖለቲካ ተሳትፏቸው የሚታወቁት የኢትዮጵያ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ናቸው። አሁን በድንገት አይደለም የተያዝሽው? ራስሽ ሄድሽ ወይስ መጡልሽ? አይ አቀው ነበር የዛን ሰሞን 3 ቀን ተብለሻል? 3 ቀን ተብያለሁ። 3 ቀኑ አልቋል እና በማንኛውም ሰዓት ሊሆን እንደሚችል አውቃለሁኝ። እና አይ ቲንክ መጨረሻ ላይ የምፈልጋቸውን ሰዎች ለማየት ማውራት የምፈልጋቸውን ለማውራት እየሞከርኩኝ፣ ከዛ ደግሞ በመሀከል ያው የመጨረሻቸውን ሙከራ ለማድረግ አንዳንድ ሰዎች ይሞክሩ ነበረ፣ ነገሩን አሚኬብሊ በስምምነት ለመፍታት ማለት ነው። እና የዛ አካል ሆኖ እዚህ ፓስተር ዳንኤል ቢሮ ፕሪዝን ፌሎሺፕ እሱን ለማድረግ እዛ ተቀምጠን ያው ስንወጣ ያዙኝ። አልሄድኩኝም፣ አልጠሩኝም። ጠሩኝ እንዴ? አልጠሩኝም። ከዛ በፊት ጠርተው ነበር አንድ ሁለት ጊዜ ጋር የነበርሽ ዘንቅ ሁለቱንም ጊዜ አሳሳሪሽ ናቸው ማለት ነው እሳቸው። ሁለቱንም ጊዜ ስታሰር ከጋሽ መስፍን ጋር ነበርኩኝ። የመጀመሪያው ጊዜ ያው ከተማው በጣም ባዶ ሆነ። የተወሰኑ የከተማው ኮርነሮች ላይ ግጭቶች ነበሩ። እኛ መግለጫ እንሰጣለን፣ ሁኔታውን እንከታተላለን። ቢሮችንም በጣም በቃ ያው ሁሉም ወደ ቤቱ ገባ የፈራው ምንም። ከዛ ቆይ እስቲ እሳቸውን እናውራ ብለን እኔና ሙሉነህ እቤታቸው ሄደን እና የሆነ ዥንጉርጉር እንትን አላቸው የህዝብ የማታ ጋዋን የለም ታይቶ ያውቃሉላ አደለ? ፒክቸር ላይ እንደዚህ እሱን አድርገው እናወራለን እና እያወራን እንደዚህ እንደው ለውጡ ስንት ጊዜ ይፈጃል ምናምን አይነት አናሊሲስ እያደረግን በሩ በጣም በኃይል ተመታ እና ተነስተው ከፈቱ። በጣም አይረሳኝም። ጋሽ መስፍን ሁልጊዜ በሁሉም ነገር ውስጥ ቶናቸው ምናቸው የሚናገሩትም ነገር አንድ አይነት ነው እና ሰዎቹ በቃ እሳት ለብሰው እሳት ጎርሰው ነው የመጡት። እሳቸው በጣም ቀስ ብለው ነው። ከዛ ከፍተው አንተ ባለጌ የሰው በር እንዲህ ነው የሚንኳኳው? እንደዚህ ነው የተማርክ? እና ቀስ አትልም ታዲያ ምናምን የእንትኑ ዋናው የእስሩ ምናምን ሳይሆን
የምታስረው እንደተጠበቀ ሆኖ በስነ ስርዓቱ ለምንድን ነው ሰውቹ በጣም ተናደዋል? እኔ ትንሽ ደንግጫለሁ እና ጋሽ መስፍን አይደነግጡ ምንድን እንዴት ነው እንደው ልጅ የሚያወሩት ይላል። እሱ አንድ ጊዜ ከዛ ሁለተኛው ጊዜ እንግዲህ ይሄው የሽምግልና አይነት ነገር የሚሞክሩት ሰዎች ጠርተዋቸው እየተነጋገርን ነበር። አይ ሪሜምበር እንደው በጣም ስሜታዊ ነገር ስለነበረ ተላቀስን ይገርምሻልና አንቺ ኢንተርቪው ላይ ሲያለቅሱት እዚህ ያለኝ አዎ ጋሽ መስፍን እኮ እንደ ያለቅሳሉ። ብዙ ሰው የገረመው እሱ ነው። አዎ እኔ ግን አቃለሁ ከዛ በፊት በቃ ተለቃቀስንና ወጣን። ስንወጣ ያዙኝ እና እንግዲህ ሁለትም ጊዜ ባጋጣሚ ከሳቸው ጋር ነበርኩኝ። አዎ ይሄ እንግዲህ የብቸኝነት ስር ያጋጠመሽ ነው አይደለ? አንድ ቦታ እንደነበብኩት መስኮት በሌለበት ጨለማ ክፍል ለብዙ ጊዜ ታስረሻል። ለምንድን ነው አይደለም በጥበጣሽ ነበር እዛ ከገባሽ? አረ በፍጹም ከመነሻው ገና የእስሩን ሂደት በጣም ስትሪክት ለማድረግ የወሰኑ መሰለኝ። እንግዲህ ምልሽ ለመጋባትም እንደዚህም ነገር አይጠፋም እና ካልሰበርናትም አይነት ነገር ሊኖር ይችላል። አክቹሊ እየቆየሁባቸው እኔ ደግሞ ያው በዳኝነት በመሰራበት ጊዜ የእስር ቤቶችን አያያዝ የእስር ሁኔታ እንደዚህ አውቃለሁ እና ቱ ቢ ሆነስት ከዛ በፊት ብቻ ሲያስሩ በጣም ሬርሊ ነው የሚሆነው። አንድ ሰው አሁን አሜሪካ ሀገር የሶሊተሪ ኮንፋይንመንት የሚባለው በቃ የተለመደ አስተሳሰር ወይ ለራሱ ደህንነት ብለው ያስራሉ ወይ የወንጀሉን ክብደት ብለው ያስራሉ። በነገራችን ላይ አሜሪካ ክሪሚናል ሲስተም በጣም ጨካኝ ነው ብዬ ነው የማስበው እና እዚህ ግን እንደዛ አይደለም እና እኔ አልጠበቅኩም የተለየ አይነት ነገር ከማውቀው ይሆንብኛል ብዬ ና ሄጄ በቃ በጣም ዘግናኝ ሆነሽ በጣም ቀጭን ክፍል በጣም ጨለማ ብቻዬን 3 ቀን እዛ መጀመሪያ አስቀመጥ። ከዛ መስኮት የለውም ምን የለውም እንዳልኩሽ እና ምኑ ጋር ምን እንደሆነ ግቢውን ደግሞ የተወሰነ ያላቀዋለሁ እና የቱ ጋር ነው ይሄ ምናምን ላለው። ከዛ ወጥተው ቢሮ ውስጥ አሰሩኝ። ደግሞ ኃላፊው ምናምን ያሉበት ቢሮ ስልሽ ከቢሮ አጠገብ ውስጡ ሳይሆን ህንጻው አለ አይደለ? የሀላፊው ቢሮ እዚያ አለ፣ የምክትሉ ቢሮ እዚያ አለ፣ በዚህ በኩል የጸሐፊ ምናምን ቀን እዛ ገብተው ይሰሩበታል። እኔ አንድ ጥግ ላይ ነኝ፣ መክፈት አልችልም ምናምን እና በሆነ ሰዓት ምተው ባዝሩም ይወስዱኛል። በጣም ነው አንዳንድ ጊዜ ስትታሰሪ፣ አሁን የመጀመሪያው ስንታሰር በጣም ከተማ ውስጥ በምንቆይበት ጊዜ ያሳድዱናል፣ ምን ይሉናል፣ ፖሊሶች ይከታተሉናል። ሰፈሬ ድረስ አሁን በእግር መጥተው በቃ ህይወትሽን ክብድ ነው የሚያደርጉት። ያስጨንቃል። እንደውም ሞር ልክና እስር ቤት ስገባ እፎ የተገላገልኩ ከነዛ ሰዎች አልኩኝ። ምክንያቱም በቃ አጠባበቁ የታወቀ ነው። እንደውም እስር ቤት ሲኮን ለዜጎች እኮ ስቴቱ ወይም መንግስቱ ሙሉ ኃላፊነት ይወስዳል። ኤግዛክትሊ። እና ሶ መንግስት ጥበቃ የመንግስት ጥበቃ ከመንግስት ጋር ነኝ ያለሁት ብለሽ ታያለሽ አይደል? እዛ ግን በጣም ኢንፎርማል ነገር ሲሆን ያልተለመደ አስተሳሰር እንዳልኩሽ ሲሆን ግራ ገባኝ። ያስፈራል። እንደውም በቃ ምንም ነገር ሊሆንብኝ ይችላል፣ ምንም ነገር ሊደርስብኝ ይችላል፣ ምንድን ነው ነገሩ አይነት ነገር እሱን አየሁኝ። ከዛም ሌላ ክፍል እንደዚሁ ቀይረውኝ ያውቃሉ። እንግዲህ እንደምን እንዳደረጉት እነሱ ናቸው የሚያውቁት። ግን ከባድ ይመስለኛል አይደለ? ረጅም ጊዜ ከባድ ነው ለብቻ መሆን። አይ ቲንክ ሁሉ ሰው ካልገባበት የማያውቀው አንድ ነገር ቢኖር ብቻ መታሰርን ነው። ከምንገምተው በላይ ማህበራዊ ነን። ፍጥረታችን ማለት ደስታችን፣ ሀዘናችን፣ አንድ ነገር መስራት መቻላችን አለመቻላችን፣ በቃ የራስሽ ማንነት አሁን ማዕዛ ስትኖር ራስሽ ውስጥ ብቻ ያለ ይመስልሻል። ግን ያንን ህይወትሽን አያይዘሽ የምትመሪው ከአካባቢሽ ጋር የሚኖር ከሌሎች ሰዎች ጋር የሚኖረው ኢንትራክሽን እና ግንኙነት ነው ሰስቴን የሚያስደርገው አይደለ? እና እሱ ነው የሚገባው። ለብቻሽ ለረጅም ጊዜ ስትቆይ በቃ በጣም ተፈጥሯዊ እንዳልሆነ ውስጥሽን በጣም ነው አፌክት የሚያደርገው። እና የሰው ድምጽ ይናፍቅሻል። እና አሁን ጠባቂዎቹ የመጀመሪያው የቢሮው ያው ቆልፈውት ነው የሚሄዱት። ኢትስ ሶ ስትሬንጅ። ኢቭን ጠባቂ የቱ ጋም እንዳለ አላቅም። የትኛውም እስር ቤት ክፍል ጠባቂ ያለበትን ቦታ ታውቂያለሽ። ሴት በሴት ነው የሚጠበቀው፣ ወንድ በወንድ ነው የሚጠበቀው። ያኔ እኔ ምንም የማውቀው ነገር የለም። ግን በኋላ ሌላ ክፍል ከወሰዱኝ በኋላ ይመጣሉ ሴቶቹ፣ ይከፍቱታል፣ ይዘጉታል። እና ልክ ሲመጡ ወሬ ጀምራቸዋለሁ እና ደህና ነሽ? እሺ
ኦ በፊት ማቃቸው ከሆኑ ልጅሽ ደና ነው እንዳይሄዱ ነው ማለት ነው ወይ ደሙ በቃ የሆነ ነገር ጀምሬ በቃ ድምጻቸውን ሞር እንድሰማውና የሆነ ጊዜ እንደው መናገሩ ለሚጠፋብኝ መሰለኝ ምክንያቱም ለረጅም ጊዜ ዝም ብለሽ ስትቆይ አነሳው ይናፍቅሻል አሁን እናቴ ስትመጣ ወሬ ጀምራትና በቃ ጥፍት ይልብኛል እንዴት ብዬ ልንገርሽ ኮኔክት ማድረግ ማቃት የለም እንደሱና that was really ከባድ ይመስላል ከባድ ነው በጣም ሌላ አይነት ስቃይ ነው እንዳልኩሽ ስታልፊበት ምቀባሽ ያ መምሸቱ መንጋቱ አይታወቅም ሁሌ ጫለማ ነው አይደል ነው የመጀመሪያዎቹ ክፍሎች አው የበኋላ ግን ደሙ ላንድ ለሶስት ወር ደሙ የተቀመጥኩበት ብርሃን አለው ማለት እችን በጣም ጠባብ ወጣ ብዬ ምቀመጥበት ቦታ አለች አጠገቦሽ መጽሐፍ ምናምን ማንበብ ምናምን መጽሐፍ አነብ ነበር ያው ተመርጦ ቢሆን ይገባልኛል ግን you know መጽሐፍ ማንበብም ቢሆን በሌላ ነገር መሐከል ስታደርጊው ነው ትርጉም የሚኖረው እንጂ ዝም ብሎ መጽሐፍ ማንበብ 12 ሰዓት ምናምን በጣም አስቸጋሪ ነው አንዳንድ ሰዎች ይችላሉ ይሄ ነው ግን ያ እንደው አሁን ባለሽበት የሆነ ጠባሳ ተቶብሻል ወይስ ተወጣሽው ከስትወጪ ያው እስረኛ ሆኖ ከጠባሳው ነፃ አውጥቻለሁ ካለሽ ሰው እንዳታምኚ እሸት ነው እሸት ነው አዎ አይነቱ ነው የሚለየው ኦፍኮርስ በሂደት ማለት ነው ጊዜ በፈጀ ቁጥር እና ያንን ህመምሽን ለመጠገን ኮንሺየስሊ የሚረዱሽ ነገሮች ማበማድረግሽ እየቀነሹ ትሄጃለሽ ግን አጠቃላይ ዜሮ ይሆንልኛል ብለሽ በፍጹም መጠበቅ አያስፈልግም እኔ ከብዙ ሰዎችም ጋር እንደዚህ ሆነስት ዲስከሽን ለማድረግ ሞክራለሁ ዩ ኖ አንዳንድ ጊዜ ያው ታጋዮች ናቸው ከሌጅግና ነው ከሌጅግና ነች እንደዚህ ስለሚባል አይ በቃ ሸፈነሽ ጥንክር ብለሽ ያው ፊትሽን በቃ ከዚህ የበለጠ ይችላልው ብለሽ እንድትጂ ነው የሚተበቀው በርግጥ የሰው ልጅ ብዙ ነገር ይችላል የኔ እንደውም ዘመኑ ማጭር ነው ስንት አመት ቆይቶ የወጡ ሰዎች እናቃለን ግን አለፉት ማለት ያንን ፌዝ ውስጣቸው የተወው ነገር አልቋል ማለት አይደለም ግን በጣም ጊዜው በራቀ ከስቃዩ ካለፈ ጊዜው በራቀ ቁጥር ያ ውስጥሽ ያለው ጠባሳ ለጥሩ ነገር ልትጠቀሚበት ትችያለሽ ለኔ አሁን ዩ ኖ ክፉ ነገር መጥፎ ሜሞሪ ይመጣል አሁንም ቢሆን ግን አሁን ካሰብኩት ኢትስ ሶ ፈረንጆች ሃምብሊንግ የሚሉት ነገር የለም ዝቅ እንድቲ እና እንደገና ደግሞ አሁን ዛሬ ደግሞ የሚያጋጥምሽን ነገሮች እንዴ ያኔ እንኳን ታሄዷል ደግሞ አሁን በጣም ብዙ ጓደኞች አሉኝ የሚያግዙኝ ነው አፍቴ የሰው አምሮ ብዙ ሶሉሽንም ያመጣል እንዲህ ብለሽ ያን እንደሱ አይነት ስሜት ይፈጥርብኛል እና ግን ሙሉ በሙሉ ታያወጣ አሁን አጃቢዎችም አብረውኝ ሲሆኑ አንዳንድ ጊዜ ትንሽ ደስ አይለኝም እና ምን ነበር ይሄ ስል መሳሪያና ምናምን ደስ አይልሽም መሳሪያ ምናምን እና ከነሱ ጋር ያን መቋቋም መሞከረው ልክ እንደ ጓደኞች ያዋራቸዋለሁ እንድረሳው ማለት ነው ያኛውን ምንድን ነው የሚባለው የትጥቁን አይነት ነገር እንዳልኩሽ ጠባሳው ወደ በጎ ነገር ልቀይረው የምችለው ነው የቀረብኝ ብዬ አምናለሁ ማስታወሻ ቢሆንም አሁንም ሀዘንም እንደው ትንሽ እንደ ህመምም ቢያደርግ ውስጥሽ ባሰብሽ ቁጥር አሁን ለምሰራው ነገር በበጎ ኮንትሪቢዩት ማድረግ የሚችል ኤክስፒሪየንስ ነው ይሆነልኝ አሁን ባለውበት እንትን አልነበረም የአካላዊ የሆነ ነገር አልነበረም አይ በፍጹም አይደለም ምክንያቱም ከዛ በኋላ አሁን ቅርብ ጊዜ ምን ሰማቸውና ምን ያያቸው ነገሮች ትንሽ ያስተነግጣሉ አይ እኔ እንደሱ አይነት ነገር በግሌ አላቀጠመኝ በርግጥ ያው ማረሚያ ቤቶች የተፈጠሩት ነገሮች በኋላም ስንሰማቸው ዘም ሆኜ አቃለሁኝ እንደ የሰው እንደም በተራውን ጀልም ታስሮ የገቡ ሰዎች ላይ በቃ ብዙ አይነት ጥቃትም እንደዚህ አይነት ነገር ሲያጋጥም እናቃለን ግን አሁን በኋላ ስሰማው ስልሽ በሚዲያም በምንም ሲገለጽ እንዲህ ይሄን ያህል የጠለቀ መሆኑን እውነት ለመናገር እኔም እንደ አዲስ ነው ያየሁት ሲስተማቲክ ሆኖ እንደው ማብቂያ የሌለው አይነት የሰውን የማሰቃያ መንገድ የነበረ መሆኑ በጣም ያሳዝናል። ያ ተመልሰን እዛ ውስጥ መግባታችን በጣም ያሳዝናል። ምክንያቱም በጣም ከደርግ በኋላ እንዲህ አይነት ነገር ይደገማል ብለን አላሰብንም ነበር። ነገር ግን ስልጣን እንግዲህ እየረዘመ በሄደ ቁጥር ጥርሱም በጣም ከባድ ሊሆን ይችላል ይመስለኛል።
ከዛሬ እንግዳችን ከምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁን ሙዚቃ እንጋብዛችኋለን። እንደ ሁልጊዜውም የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ 1 የእናንተ ሬዲዮ 1 የእናንተ ሬዲዮ 1 የእናንተ ሬዲዮ 1